የዛሬ ነሐሴ 13 2016 የውጭ ምንዛሪ ውሎን ስንመለከት ከግል ባንኮች ዛሬ ላይ ከፍ ያለ ለአንድ የአሜሪካን ዶላር የመግዣ ዋጋ የሰጡ ባንኮች፣ ገዳ ባንክ እንደተለመደው ዛሬም ቀዳሚነቱን ይዟል። 107 ብር ከ33 ሳንቲም አንድን የአሜሪካን ዶላር ልግዛችሁ እያለ ነው። በሁለተኛነት ዛሬ ላይ ከፍ አድርጎ ጎህ ባንክ 106 ብር ከ97 ሳንቲም ለአንድ የአሜሪካን ዶላር መግዣ ሰጥቷል። በሶስተኛነት ሲንቄ ባንክ ይከተላል። 106 ብር ከ94 ሳንቲም ለአንድ የአሜሪካን ዶላር መግዣ ዋጋ ተምኗል። ከግል ባንኮች ለአንድ የአሜሪካን ዶላር ከፍ ያለ የመሸጫ ዋጋ ዛሬ ነሐሴ 13 2016 ላይ የሰጡ ባንኮችን ስንመለከት ጎህ ባንክ ዛሬ ላይ ከፍ በማድረግ አንድን የአሜሪካን ዶላር በ119 ብር ከ81 ሳንቲም ግዙኝ እያለ ነው። ከጎህ ባንክ በመከተል አማራ ባንክ 119 ብር ከ61 ሳንቲም ሰጥቷል። በሶስተኛነት እናት ባንክ አንድን የአሜሪካን ዶላር በ119 ብር ከ34 ሳንቲም ልሽጥላችሁ እያለ ነው። ከመንግስት ባንኮች ዛሬ ላይ የኢትዮጵያ ንግድ ባንክ ለውጥ አላደረገም። ለአንድ የአሜሪካን ዶላር መግዣ 104 ብር ከ08 ሳንቲም ሲሆን ለመሸጫው ደግሞ 115 ብር ከ32 ሳንቲም ተምኗል። የኢትዮጵያ ልማት ባንክን ስንመለከት ለአንድ የአሜሪካን ዶላር የመግዣ ዋጋ የሰጠው ተመን 109 ብር ከ00 ሳንቲም ሆኖ ተመዝግቧል። አሁን ደግሞ ከተለያዩ 24 ባንኮች ያሰባሰብናቸውን የተለያዩ የውጭ ምንዛሪ ተመኖች የዶላር፣ የዩሮ፣ የፓውንድ እና የሌሎችም ሀገራት የውጭ ምንዛሪ ተመኖችን አብረን እንመልከት።